ይህ ሜዳ የሬዲዮ ፕሮግራም ነው ውድ ሜዳ ቤተሰቦቻችን የሬዲዮ ፕሮግራማችንን እንድትከታተሉ ከውዲ ጋብዝ ናቸው ይህ ሜዳ የሬዲዮ ፕሮግራም ነው ሜዳ የቤተሰቦቻችን ድምፅ ሜዳ ሰላም ሰላም ጠና ይስጥልን የተወደዳችው የመሀል ሜዳ ተከታታዮቻችን እንደምናላችው የሬዲዮ ፕሮግራማችን ጀምሯል ክሪስታስ ጀምሮ ልዩ ልዩ ርእሰ ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው አብራችሁን እንድትሆኑ ከወዲው ጋብዛችኋለን በዛሬው የማልሜዳ የሬዲዮ መሰናዷችን የምንዳሰሳቸው ርዕሰ ጉዳዮቻችን ይኖራሉ ከነዚህም መካከል በሎስ አንጀለስና አካባቢ ነዋሪ የሆኑ ኢትዮጵያውያንና ኤርትራውያን ምድር አንቀጥቅጥ ሰልፍ አከናውነዋል ይህንን በዝርዝር የምንመለከት ይሆናል ከዚህ በተረፈም እንግዲህ የጄኔቫው የሰልፍ ጉዳይም በስፋት ይዳሰሳል የጄኔቫን ሰልፍ በተመለከተም አዘጋጅ ኮሚቴው ለሀገር ውስጥ መገናኛ ብዙሀን መግለጫ ሰጥቷል በስፋት የምናየው ይሆናል ከዚህ ውጭ እንግዲህ በተለይ ደግሞ ከኢትዮጵያ ጎን የነበሩት ትውልደ ኢትዮጵያውያንና ኤርትራውያንን በተመለከተ የውጭ ጉዳይ ሚኒስቴር መግለጫ አውጥቷል መግለጫው ምን እንድምታና ይዘታለው እንመለከተዋለን አብራችሁ እንድትሆኑ ከወዲሁ ጋበዝናችሁ ሀሳብ አስተያየት ጥቆማ ከስር ልታስቀምጡልን ትችላላቸው በቅድሚያም የምንመለከተው ጉዳያችን እንግዲህ በሎስ አንጀለስ እና አካባቢው ነዋሪ የሆኑ ኢትዮጵያውያን ኤርትራውያን የተለያዩ የአሜሪካ መንግስት አካላት እንግዲህ በኢትዮጵያ ላይ የሚያደርጉትን ያልተገባ ጫና ከግምት ውስጥ በማስገባት ምድር ቀጥቅጥ ሰልፍ ማከናውናቸው ተመልክተናል በሰልፉ ላይ በርካታ ሀሳቦች ተነስተዋል በተለይም ደግሞ ኤርትራውያን እጅግ በጣም የፈጠሩት ጥምረት ከኢትዮጵያውያን ጋር የሚገርም ነበረ አፍንጫ ሲነካ አይን ያልቅሳል ለካ የሚባለውን አባባል እንድናስታውስ ያደረጉን ኤርትራውያን ከኢትዮጵያ ጎን መሰልፋቸው ነው እውነት ነው አፍንጫ ሲነካ አይናችን እንደሚያለቅ ሰው ሁሉ ኢትዮጵያ ስትነካ ኤርትራም በንድ ድምፅ ሆ ብሎ መነሳታቸውን በሰልፉ ላይ በአጋርነት ገልጸዋል ወይም አሳይተዋል ለዚህ ደግሞ በተለያዩ ጊዜያት በተለይ ከዚህ በፊት በተከናወኑ ሰልፎች ያደረጉትን የአብሮነት ጊዜ መርሳት አይቻልም በዚህም እንግዲህ በሎስ አንጀለስ ያለውን በስፋት ከመመለከታችን በፊት በአሜሪካ ዋሽንግተን ዲሲ በካናዳ በቶሮንቶ በስዊዘርላንድ ጄኔቫም የተከናወኑ ሰልፎች ላይ እጅግ በጣም ደምቀው መውጣት ችለዋል ኤርትራውያን ኢትዮጵያውያን ማለት ነው በእርግጥም ለበርካታ አለም አቀፍ ተቋማት ጥምረቱ ግራ እስኪገባቸው ድረስ እጅግ በጣም ትልቅ አጽኖትን እየፈጠረ ነበረ ወደ ሎስ አንጀለሱ ጉዳያችን የምናልፍ ይሆናል በሎስ አንጀለስ እንግዲህ ትውልድ ኢትዮጵያውያንና ኤርትራውያን የአሜሪካውያንን ጣልቃ ገብነት በተመለከተ በሰላማዊ ሰልፍ ላይ ልዩ ልዩ መልክቶችን አስተጋብተዋል ከነዚህም መካከል እንግዲህ የኢትዮጵያ መንግስት የወሰደውን የህግ ማስከበር ዘመቻ በመደገፍና የተለያዩ የአሜሪካ መንግስት አካላት በኢትዮጵያ ሉዓላዊነት ላይ የሚያደርጉትን ያልተገባ ጫና

በተከበሩ የኮንግረስ አባል ካርን ባስ የሎስ አንጀለስ ጽፈት ቤት ፊት ለፊት ስልፍ አካሂደዋል። እኚህ የተከበሩ የኮንግረስ አባል እንግዲህ በተለይ በኢትዮጵያ ጉዳይ ላይ ለምክር ቤቱ ከዚህ በፊት መግለጫ ማውጣታቸው ይታወሳል ይህንን መግለጫ የውሸትና የኢትዮጵያን መንግስት የማይወክል ነው በማለት ነው እንግዲህ ኤርትራውያንና ተውልደ ኢትዮጵያውያን በዚህ ባስ የሎስ አንጀለስ ጽፈት ቤት ፊት ለፊት ቁመው ተቃውሟቸውንና ትክክለኛውን የኢትዮጵያዊ ገጽታ ለማሰማት እየወደዱት ማለት ነው የአሜሪካ ኮንግረንስ ከካሊፎርኒያ ተመራጭ የሆኑትና በኮንግረሱ ይህአፍሪካ የዓለም ጤና የሰባዊ መብቶችና የዓለም አቀፍ ድርጅቶችን የሚከታተለውን ንዑስ ኮሚቴ ሰብሳዊ ካርን ባስ በቅርቡ በኮንግረንስ ያቀረቡት ኢትዮጵያን በተመለከተ ረቂቅ የውሳኔ ሀሳብ ሚዛናዊነት የጎደለውና በተጨባጭ መረጃ ላይ ያልተመሰረተ መሆኑን በመጥቀስ ነው እንግዲህ ረቂቅ የውሳኔ ሀሳቡ ውድቅ እንዲደረግና የኢትዮጵያን ትክክለኛ ገጽታ በሚያንጸባርቅ መልኩ እንዲዘጋጅ በመጠየቅ ያወጡትን መግለጫ ቅጅም ለጽህፈት ቤቱ አስገብተዋል ማለት ነው ጽህፈት ቤቱም እንግዲህ ይህንን መግለጫ ተቀብሏል ምናልባትም እንግዲህ መግለጫውን ከተቀበለ በኋላ ማስተካከያ ሊያደርግበት እንደሚችል ብዙ ግምቶች እየመጡ ይገኛሉ እኚህ ተመራጭ ማለት ነው እንግዲህ በተለይም ደግሞ የአሜሪካ ኮንግረስ የካሊፎርኒያ ተመራጭ የሆኑት ማለት ነው በኮንግረሱ የአፍሪካ የዓለም ጤና እንዲሁም የሰብዊ መብት ጉዳዮችና የዓለም አቀፍ ድርጅቶችን የሚከታተለው ኦስ ኮሚቴ ሰብሳቢ ናቸው ካርን ባስ ማለት ነው በአሜሪካ ምክር ቤት ውስጥ ትልቅ ተቀባይነት ያላቸው የንዑስ ኮሚቴ ሰብሳቢ ካርንባስ ይህንን ቅጂ ጽፈት ቤታቸው ደርሷቸዋል ኢትዮጵያውያንና ትውልድ ኢትዮጵያውያን እንዲሁም ኤርትራውያን የፈጠሩት ጥምረትና በአንድ ድምፅ መተንፈስ መቻላቸው እጅግ በጣም በርካታ ትኩረት ስቧል ሰልፈኞቹ እንግዲህ ኢትዮጵያን በተመለከተ በተለያዩ የዩናይትድ ስቴትስ የመንግስት አካላት እየወጡ ያሉ የተዛቡ መረጃዎችን የሚቃወሙ የአሜሪካ መንግስት ትክክለኛ መረጃ ላይ የተመሰረተ ውሳኔ እንዲሰጥ የሚጠይቁና በታላቁ ህዳሴ ግድብ ዙሪያ የሚታየውን ጣልቃ ገብነትን የሚያወግዙ መፈክሮችን ማሰማታቸውም እንግዲህ ተሰምቷል ማለት ነው ኤርትራውያን የማይረሳ ጊዜን ከኢትዮጵያውያን ጋር እያሳለፉ ይገኛሉ መላ ኢትዮጵያውያን በመላው አለም ያሉና እንዲሁም በሀገር ውስጥ በኢትዮጵያ ያሉ ኢትዮጵያውያን ለኤርትራውያን እጅ ነስተው የፍቅር ጽዋቸውን ተጎንጭተዋል በዚህ እጅግ በጣም የውሸት ዜና እየተሰማና የሀገርን ስምና ዝና የሚያጎድፉ መረጃዎች የጁንታው ስብስብ እያወጡ ባሉበት ሰዓት ከኢትዮጵያ ጋር ተሰልፈው ኤርትራውያን የከፈሉትን መስዋዕትነትና እንዲሁም ደግሞ አብሮነት ታሪክ የማይረሳው ነው ኤርትራውያን እጅግ እናመሰግናቸዋለን ወደ ሌለኛው ጉዳያችን አልፈናል የተከበራችሁ የመሃል ሜዳ የሬዲዮ ፕሮግራም ተከታታዮቻችን ሀሳባችሁን ከስር ልታስቀምጡልን ትችላላችሁ ጉዳያችን ትኩረቱን የሚያደርገው ደግሞ የጄኔቫው ሰልፍ ላይ ይሆናል የጄኔቫው ሰልፍ እንግዲህ የኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ በሚገባ ያሳወቀ እንደነበር አዘጋጅ ኮሚቴው ተናግሯል ማለት ነው የተባበሩት መንግስታት ድርጅት ዋና መቀመጫ በሆነችው ጄኔቫ ስዊዘርላንድ ኢትዮጵያውያን እና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን ያካሄዱት ሰላማዊ ሰልፍ በአሁኑ ሰዓት በአገሪቱ ውስጥ ያለውን ሁኔታና የኢትዮጵያን እውነት ዓለም አቀፉ ማህበረሰብ በሚገባ ያሳወቀና በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለምግባት የሚደረገውን ሙከራ አጥብቆ ያወገዘ በመሆኑ የታሰበለትን ዓላማ በሚገባ ያሳካ እንደነበረ ነው እንግዲህ አዘጋጆቹ የገለጹት ማለት ነው በተለይም እንግዲህ በጀኔቫ ስዊዘርላንድ የነበረውን ሰልፍ አስመልክቶ ከአዘጋጅ ኮሚቴው መካከል አቶ ኃይሉ ኦርጌሳ ለሀገር ውስጥ ሚዲያዎች በሰጡት መግለጫ ማለት ነው በትግራይ ክልል የተካሄደውን ግን የማስከበርና የህሉና ዘመቻ ተከትሎ ጸረ ኢትዮጵያዊነት አቋም ያላቸው አካላት የሚያካሂዱትን ሀሰተኛ የሚዲያ ዘመቻ እና ያልተገባ የውጭ ኃይሎች ጣልቀ ገብነትን በመቃወም ነው እንግዲህ በጄኔቫ የተካሄደው የኢትዮጵያውያኑና የኤርትራውያኑ ህዝባዊ ሰላማዊ ሰልፍ በስኬታማነት እየተጠናቀቀ መሆኑ የታሰማው ማለት ነው ጄኔቫ በሚገኘው የመንግስታቱ ድርጅት ዋና ጽህፈት ቤት ፊት ለፊት በተካሄደው ሰላማዊ ሰልፍ ኢትዮጵያውያን ና ትውልድ ኢትዮጵያውያኑ እንዲሁም ኤርትራውያን የሀገርን ህልና ና ሉዋላዊነት ለማስቀጠል በካሃዲው የህወሀት ቡድን ላይ የተወሰደውን ህግን የማስከበር የህሉና ዘመቻ ተከትሎ አንዳንድ ጸረ ኢትዮጵያዊነት አካላት የሚያሰራጩት መረጃ ሀሰተኛ መሆኑን አጋልጠውበታል ተብሏል እንግዲህ ምናልባትም መላ ኢትዮጵያውያንና ከኢትዮጵያውያን ጎን የቆሙት ኤርትራውያን የኢትዮጵያ ደምጽ ሆነው በመላው ዓለም ሀሳባቸውን እያስተጋቡ ይገኛሉ ማለት ነው ወደ መጨረሻው ጉዳያችን አለፍን የመጨረሻው ጉዳያችን ደግሞ የኢትዮጵያ መንግስት በትናንትና ሁለት ሳምንታዊ የመንግስት ያቋም መግለጫውን በውጭ ጉዳይ ሚኒስቴር አማካኝነት ሰጥቷል የውጭ ጉዳይ ሚኒስትር የሳምንታዊ መግለጫውን ሲሰጥ ትኩረት ካደረገባቸው አንኳር አንኳር ጉዳዮች መካከል ዲፕሎማሲና የቀጣይ የሀገራችን ግንኙነት ማጠናከር ላይ የልዩ የትኩረት አቅጣጫዎቹ ነበሩ ማለት ነው ከነዚህ መካከል የውጭ ጉዳይ ሚኒስተር በተለይም ደግሞ ለኤርትራውያንና ለኢትዮጵያውያንና ትውልድ ኢትዮጵያውያን በመላው አለም ሁነው ለኢትዮጵያ ሳምባና ልብ ሁነው ድምፅ ስትንፋስ ሁነው ላስተጋቡት ሁሉ ድምፅ እጅግ አክብሮት አለኝ በማለት የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል መግለጫውን ቁጭ ብዬ እንደተከታተልኩት ከሆነ ደግሞ በተለይም የኢትዮጵያ ውጭ ጉዳይ ሚኒስቴር የኤርትራንና የኢትዮጵያውያንን ጥምረት በእጅጉ ማድነቅ ችሏል ከዛ ውጭ ኢትዮጵያ ሉዋላዊነቷን አስጠብቃ የኖረች ነገም የምትቀጥል ዘላለማዊት ሀገር እንጂ በማንን የጃዝ ርቀኝ ግዝ የምትጠመዘዝ ሀገር አይደለችም የሚል መግለጫ ሰጥቷል በተለይ ከታላቁ የኢትዮጵያ ዳሴ ግድብ ጋር በተያያዘም በስፋት የውጭ ጉዳይ ሚኒስቴር በሰጠው መግለጫ አማካኝነት ሱዳን ያቀረበችውን አራቱ አካላት የአደራድሪ ጥያቄ አልቀበልም በማለት እንግዲህ የውጭ ጉዳይ ሚኒስቴር አቋሙን ገልጿል የተባበሩት መንግስታት ድርጅት የአፍሪካ ህብረት እንዲሁም ደግሞ አሜሪካ ሌሎች የሚመለከታቸው አካላት በህዳሴው ግድብ ድርድር ላይ እንዲካተቱ ሱዳን መጠየቋ ተገቢነት የለውም የሚል ሀሳብን ሰንዝሯል የውጭ ጉዳይ ሚኒስትሩ በዚህም እንግዲህ ሳምንታዊ መግለጫቸውን አካተዋል በስፋት የውጭ ዲፕሎማሲ ስራ እየሰሩ ያሉ በኢትዮጵያ የውጭ ጉዳይ ሚኒስትር ስር ያሉ ዲፕሎማቶች ቆንስላ ዳይሬክተር ጀኔራሎች እና ኤምባሲዎች በሚገባቸው ልክስራቸውን እየከወኑ እንደሆነ በየቀኑ ከሚደርሱ ሪፖርቶች በመነሳት መግለጫ ሰጥተዋል መግለጫውን የሰጡት አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስቴር ቃል አቀባይ ሲሆኑ በተለይም ሳምንቱ ጥሩና ስኬታማ እንደነበረ አንስተዋል ከነዚህ መካከል ወደ አርባ የሚሆኑ በኢትዮጵያ ያሉ ዲፕሎማቲኮች ወይም ደግሞ አምባሳደሮች በትግራይ ክልል ሂደው ጉብኝት ማድረጋቸውን ተመልክተዋል ከነዚህ መካከል እንግዲህ የአሜሪካ አምባሳደርም ይገኙበታል በተለይ የአሜሪካ አምባሳደር ትግራይ ለመሄድ ጉጉት እንደነበራቸውና ከአምባሳደር ዲና ሙፍቲ ጋር አብረው ቁጭ ብለው አውሮፕላን ላይ በጣም ሰፋ ያሉ ወሬዎችን እያወሩ እየተነጋገሩ የሄዱበትን ሁኔታ ለማስታወስ ሞክረዋል አምባሳደሩ ይህ እጅግ በጣም ደስ የሚል ጥሩ ጅምር ነው የሚል ሀሳብ አንስተዋል በተለይ ገና በአስራ አምስት ዓመቴ ኢትዮጵያ መጥቼ እንጦጦን የጎበኘሁበትን ታሪክ አረሳውም ሲሉ እንግዲህ የአሜሪካ አምባሳደር በኢትዮጵያ ሀሳብ መስጠታቸውንም አምባሳደር ዲና ገልጸዋል ስለዚህ ኢትዮጵያን ገና ከልጅነት የማቃት ታሪካዊት ሀገር ነች አሁንም በችግሯም ጊዜ ከጎንሁንን አብረን እንታገላለን እንሰለፋለን የሚል መልካም አስተሳሰብ በአምባሳደሯ በኩል ተስተጋብተዋል ከዚሁ በተቃራኒ ደግሞ ሌሎች ዲፕሎማቶች በርካታ ሀሳቦችን እንዳነሱ ተስተውሏል በተለይ የትግራይ ጊዜ አስተዳደረም አምባሳደሮችን ተቀብሎ ያስተናገደበትና መግለጫ የሰጠበትና ጥሩ ጭብጥ የያዘበት ሁኔታ እንደነበር ተመልክቷል ይህ ከግምት ውስጥ እንዳለ ይህ በአክቲቪዝም ላይ እየሰሩ ያሉ አካላት ደግሞ በተለይም ዲፕሎማቶች ሲመጡ ልብሳችሁን አውልቃችሁ አልቅሱ ተንከባለሉ ጩ ሁ እንደዚህ ሁኑ የሚል አላስፈላጊ መረጃዎችን በአክቲቪዝሞች አካባቢ ሲሰራጭ ነበረ ነገር ግን ትግራይ ክልል ስንደርስ እንደዚህ አይነት ነገሮችን አላየንም ማህበረሰቡን በሚገባ ከዲፕሎማቶች ጋር መታየትና መገናኘት ችሏል የሚል ሀሳባቸውን አድርሰዋል ማለት ነው የኢትዮጵያን መንግስት ሳምንት አብያውጭ ግንኙነት ፖሊሲን በተመለከተ በሰጡት መግለጫ ላይ የተወደዳችው የመሀል ሜዳ ቤተሰቦቻችን ለታው የመረጃ ፕሮግራማችን አጠናቀን በሬዲዮ ወደ እናንተ ያደረስነው ዝግጅት በዚሁ ተጠናቋል ለጠና በሌሎች ጉዳዮች ዳግም እንገናኛለን ኢትዮጵያ ለዘላለም ትኑር የኢትዮጵያና የኤርትራ ፍቅር ዘላለም ያብባል ሰላም ለእናንተ ይህ የመሀል ሜዳ የሬዲዮ ፕሮግራም ነው ውድ የማል ሜዳ ቤተሰቦቻችን የሬዲዮ ፕሮግራማችንን እንድትከታተሉ ከውድ ጋበዝ ናቸው ይህ የማል ሜዳ የሬዲዮ ፕሮግራም ነው ማል ሜዳ የቤተሰቦቻችን ድምፅ ማል ሜዳ